ማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ሰላም ውድ ተማሪዎች እንዴት ናችሁ? ይህ በዋሸራ አካዳሚ የሚቀርብላችሁ የ10ኛ ክፍል ኬሚስትሪ ትምህርት ነው። እንግዲህ ባለፈው እንደምታስታውሱት ዩኒት 3 ኢምፖርታንስ ኢን ኦርጋኒክ ኮምፓውንድ በሚለው ሌሰን 13 ወይም ደግሞ ሌሰን 13 ላይ ፕሮፐርቲስ ኦፍ ዋት ሳልትስ ኤንድ ሰም ኮመን ሳልትስ ዩዝ ኦፍ ሰም ኮመን ሳልትስ የሚሉትን discuss አድርገናል. So when you come to today's lesson, we will discuss about the properties of salts. Okay, the properties of salts. So objective. What is the objective of this lesson? That's at the end of this lesson, what you should achieve. እንግዲህ ሁሌም እንደምንለው ኦብጀክቲቫችን explain the properties of salts ነው. Okay, at the end of this lesson, ምን ማድረግ አለባችሁ? You should explain the properties of salts. Okay, application of salts as fertilizer, herbicide and pesticide የሚለውን ፓርት 2 ላይ የምናየው ይሆናል። ግን እዚህኛው ላይ is more እንግዲህ ዲስከስ የምናደርገው ምንድነው? properties of salts የሚል ይሆናል ማለት ነው። እንግዲህ salts can be classified depending on what? The anion. Okay, when you say the anion, the negative ion, they possess. በሚዱት negative ion saltin classify እናደርጋቸዋለን. That is why, because the anion is partly responsible for the solubility of what? Salt. Okay, anion for solubility of salt partly ምንድን ናቸው? Responsible ናቸው. So the first one is solubility of salts. Okay, solubility of salts. When salts are added to water, okay, when saltin ወደ ውሃ ስንጨምር ወይንም ደግሞ water is added to salt ወይንም ውሃን ወደ salt add ስናደርግ different types of action take place. እንግዲህ የተለያዩ አክሽኖች ይካሄዳሉ። okay, ምን አክሽኖች ሊካሄዱ ይችላሉ የሚለውን ስናይ some salts are soluble in water. Okay, some salts are soluble in water, some salts are insoluble, while some salts are what? Only slightly soluble. እንግዲህ እነዚህ ሊካሄዱ ይችላሉ። የተወሰኑ ሳልቶች soluble ሊሆኑ ይችላሉ፣ የተወሰኑ insoluble ሊሆኑ ይችላሉ፣ የተወሰኑ ደግሞ slightly ምን ሊሆኑ ይችላሉ? soluble ሊሆኑ ይችላሉ። okay, ሊሟሙ ይችላሉ። The second one is the tendency to absorb water from the atmosphere or release water to what? The atmosphere. እንግዲህ classification of salts አንደኛ በsolubility of salts እንከፍላቸዋለን። ሁለተኛው the tendency to absorb water from ከአትሞስፌር አብዞርብ በሚያደርጉት ተንደንሲያቸው ነው ችሎታቸው ኦር ሪሊዝ ወተር ቱ ዘ አትሞስፌር። እንግዲህ ሳልቶችን ከአትሞስፌር ወተር አብዞርብ በሚያደርጉት ወይንም ደግሞ ወደ አትሞስፌር ውሃን ምን ሪሊዝ በሚያደርጉት ተንደንሲ ልንከፋፍላቸው እንችላለን። ሶ ሳልትስ ካን ቢ ክላሲፋይድ አስ በዚህ ማለት ነው። ያ ማለት እንግዲህ ሳልት አብዞርብ በሚያደርጉት ፍሮም ኬት ከአትሞስፌር ወይንም ደግሞ ሪሊዝ ቱ ዘ አትሞስፌር ሳልትስ ካን ቢ ክላሲፋይድ አስ ሃይግሮስኮፒክ ሳልት፣ ዴሊኩዌሰንት ሳልት and efflorescent salt depending on what? Their tendency to absorb water from the atmosphere or release water to what? The atmosphere. እንግዲህ ከአትሞስፌር አብዞርብ በሚያደርጉት ተንደንሲ ወይንም ደግሞ ወደ አትሞስፌር ከአትሞስፌር አብዞርብ በሚያደርጉት ተንደንሲ ወይንም ደግሞ ወደ አትሞስፌር ሪሊዝ በሚያደርጉት ተንደንሲ ሳልቶችን በዚህ በሶስት እንከፍላቸዋለን ማለት ነው። እዚህ ጋር ሃይግሮስኮፒክ ሳልት፣ ዴሊኩዌሰንት ሳልት እና ኢፍሎረሰንት ሳልት ብለን እንከፍላቸዋለን። now let's see one by one what does mean. Okay, what does mean hygroscopic salts? Hygroscopic salts are salts those which absorb water from the atmosphere but remain solid. እነዚህ ሳልቶች አብዞርብ ያደርጋሉ ወተርን ከምን ከአትሞስፌር ማለት ነው እስከ ከባቢ አየር። ነገር ግን ምንድነው remain solid ምን ሆነው ነው የሚቆዩት? ሶሊድ ሆነው ነው የሚቆዩት። ኦኬ ምንም እንኳን ወተር አብዞርብ ቢያደርጉ they remain what? as solid. ኤግዛምፕል እስኪ ለዚህ ኤግዛምፕል የሚሆን ሃይግሮስኮፒክ ሳልትስ አንሃይድረስ ኮፐር አንሃይድረስ ኮፐር ሰልፌትን ብንወስድ this is copper to sulfate. okay, anhydrous copper to sulfate ለዚህ ምንድነው it's a good example ነው ማለት ነው። the second one is deliquescent salts እንለዋለን። እንግዲህ ሃይግሮስኮፒክ ሳልት ምንድነው ብለናል? ዋተር አብዞርብ ያደርጋል from the atmosphere ብለናል አይደል? ነገር ግን ሪሜን ምን ይሆናል? ሶሊድ ነው ብለናል። ይሄንኛውስ
ዴሊኩዌሰንት ሳልትስ የምንለው ደግሞ አብዞርብ ዋተር ፍሮም ዋት ዘ አትሞስፌር ቱ ፎርም ሶሉሽን። አያችሁት ልዩነቱ? ሃይግሮስኮፒክ ሳልት ከሆነ አብዞርብ ያደርጋል ወተር ከአትሞስፌር፣ ነገር ግን ምንድን ነው ሪሜይን ሶሊድ ነው። ይህንኛው ግን ዴሊኩዌሰንት ሳልትስ የምንለው አብዞርብ ዋተር ፍሮም ዘ አትሞስፌር ቱ ፎርም ዋት ኤ ሶሉሽን ማለት ነው። ምንድን ነው የሚፈጥረው? ሶሉሽን ነው የሚፈጥረው። ሶ ዘ ፕሮሰስ ኦፍ አብዞርቢንግ ዋተር ፍሮም ዘ አትሞስፌር ባይ ሶሊድ ቱ ፎርም ሶሉሽን ኢዝ ኮልድ ዴሊኩዌሰንስ ይባላል። ዴሊኩዌሰንስ ፕሮሰሱ ሂደቱ፣ ያ ማለት አብዞርብ የማድረግ ሂደቱ ወተርን ከአትሞስፌር ሶሊድ ባይ ሶሊድ ቱ ፎርም ዋት ኤ ሶሉሽን ምን ይባላል? ዴሊኩዌሰንስ። ዚስ ኢዝ ዋት ዘ ፕሮሰስ። ምን የመፍጠር አብዞርብ አድርጎ ባይ ሶሊድ ምን የመፍጠር ሶሉሽን የመፍጠር ሂደቱ ምን እንለዋለን? ዴሊኩዌሰንስ እንለዋለን። ዴሊኩዌሰንስ እንለዋለን። ኤግዛምፕል ካልሲየም ክሎራይድ። ለምሳሌ ካልሲየም ክሎራይድ መውሰድ እንችላለን። ሶዲየም ናይትሬት መውሰድ እንችላለን። ዚስ ኢዝ ዘ ኬሚካል ፎርሙላ ኦፍ ሶዲየም ናይትሬት። አይረን 3 ክሎራይድ። ዚስ ኢዝ አይረን 3 ክሎራይድ። እነዚህ ሳልቶች ዴሊኩዌሰንት ሳልት እንላቸዋለን። ያ ማለት ከአትሞስፌር ወተር አብዞርብ አድርገው ምን ይፈጥራሉ? ሶሉሽን መፍጠር ስለሚችሉ ማለት ነው። ሶስተኛው ኢፍሎረሰንት ሳልትስ እንለዋለን። ኢፍሎረሰንት ሳልትስ እንግዲህ ፍሎረሰንት ሳልትስ የምንለው ሉዝ ዜር ዋተር ኦፍ ክሪስታላይዜሽን ቱ ዚ አትሞስፌር። እንግዲህ መጀመሪያ ላይ እንዳየነው አይዘር ምን ብለናል? ከአትሞስፌር አብዞርብ በማድረግ ወይንም ደግሞ ሪሊዝ በማድረግ ቱ ዚ አትሞስፌር ብለናል አይደለ? ይሄንኛው ሶስተኛው አይነት ሳልት ፍሎረሰንት ሳልትስ የምንለው ሉዝ ዜር ዋተር ስለዚህ ሪሊዝ ነው የሚያደርገው ማለት ነው ኦፍ ዋት ክሪስታላይዜሽን ቱ ዚ አትሞስፌር ወደ አትሞስፌር ወተር ምን ያደርጋል? ሉዝ ያደርጋል ማለት ነው። ሶ ዘ ሉዝ ኦፍ ወተር ኦፍ ክሪስታላይዜሽን ባይ ሶሊድ ክሪስታልስ ቱ ዘ አትሞስፌር ኢዝ ኖን አስ ምን ይባላል? ሂደቱ ኢፍሎረሰንስ ይባላል። ኢፍሎረሰንስ ሂደቱ ቅድም ምን ብለናል? እዚህ ጋር አብዞርብ አድርጎ ከአትሞስፌር ሶሉሽን ሲፈጥር ባይ ሶሊድ ምን ብለናል? ዴሊኩዌሰንስ ብለናል አይደለ? እዚህ ጋርም ደግሞ ልክ ክሪስታላይዜሽን ሲፈጥር ሪሊዝ አድርጎ ማለት ነው። ወዴት? ወደ አትሞስፌር ማለት ነው። ምንድን ነው ሂደቱ? ምን እንለዋለን? ኢፍሎረሰንስ እንለዋለን። ኢት ኢዝ ቬሪ ኢምፖርታንት ኖት ዛት እዚህ ጋር መመልከት ያለብን ነገር ምንድን ነው? ኦል ዴሊኩዌሰንት ሰብስታንስ አር ዋት ሃይግሮስኮፒክ። እንግዲህ ዴሊኩዌሰንት ሳልት ምን ሊሆኑ ይችላሉ? ሃይግሮስኮፒክ ሊሆኑ ይችላሉ። ሁሉም ዋት ዴሊኩዌሰንት ሳልት በት ኦል ሃይግሮስኮፒክ ሰብስታንስ አር ኖት ነሰሰርሊ ዴሊኩዌሰንት። እዚህ ጋር ልብ በሉ። እዚህ ጋር በደንብ ማወቅ የሚገባችሁ ሁሉም ዴሊኩዌሰንት ሰብስታንስስ ምን ሊሆኑ ይችላሉ? ሃይግሮስኮፒክ ሊሆኑ ይችላሉ። ነገር ግን ሁሉም ሃይግሮስኮፒክ ሰብስታንስ ምን ላይሆኑ ይችላሉ? ዴሊኩዌሰንት ላይሆኑ ይችላሉ ማለት ነው። ይህንን ነው በደንብ አንደርስታንድ ማድረግ መቻል ይጠበቅባቸዋል። ኤግዛምፕል ብንወስድ ለምሳሌ ሃይድሬትድ ሶዲየም ካርቦኔት። ዲስ ኢዝ ሃይድሬትድ ሶዲየም ካርቦኔት ማለት ሶዲየም ካርቦኔት 10 ሞል ኦፍ ዋተር ማለት ነው። ስቲል ዋተር ይዟል አይደለ? ሃይድሬትድ ሶዲየም ሰልፌት ልንወስድ ይችላለን። እነዚህ ለምሳሌ ሃይድሬትድ ሶዲየም ሰልፌት የሚለው ሶዲየም ሰልፌት ዋት 10 ሞል ኦፍ ዋት H2O። እነዚህ አሁን ምን ሊሆኑ አይችሉም ማለት ነው። እዚህ ጋር እንዳየነው ሁሉም ዴሊኩዌሰንት ሃይግሮስኮፒክ መሆን ይችላሉ። ነገር ግን ሁሉም ሃይግሮስኮፒክ ሰብስታንስ ነሰሰርሊ ምን ላይሆኑ ይችላሉ? ዴሊኩዌሰንት ላይሆኑ ይችላሉ ማለት ነው። እንግዲህ ሶስተኛው አኳየስ ሶሉሽን ኦፍ ሶሉብል ሳልትስ ነው። እንግዲህ አኳየስ ሶሉሽን ኦፍ ሶሉብል ሳልትስ ስለ ፕሮፐርቲ እያወራን ነው። እነዚህ አኳየስ ሶሉሽን ኦፍ ሶሉብል ሳልትስ አር ጉድ ኮንዳክተር ኦፍ ኤሌክትሪሲቲ ጉድ ኮንዳክተር ናቸው። ለምን ከተባለ ምክንያቱም ቢኮዝ ዘይ ሪሊዝ ሞባይል ፖዚቲቭ ኤንድ ኔጌቲቭ አየንስ ኢን ሶሉሽን ምን አላቸው ማለት ነው። ሞባይል የሆነ ፖዚቲቭ አየን እና ኔጌቲቭ አየን አላቸው በሶሉሽን ውስጥ። ለምሳሌ እዚህ ጋር ሶዲየም ናይትሬትን ውሰዱ። ይሄ አኳየስ ሶሉሽን ውስጥ ሶዲየም አየንና ናይትሬት አየንን ምን ያደርጋል? ሪሊዝ ያደርጋል። እዚህ ጋር ምን አለ? ፖዚቲቭ አየን አለ፣ ካታየን። ይሄንኛው ምንድን ነው? ኔጌቲቭ አየን ወይም አናይን የምንለው። ስለዚህ ምን አለ ማለት ነው? ሞቢሊቲ ኦፍ አየን አለ። ሞቢሊቲ ኦፍ አየን ካለ ደግሞ ምን ማድረግ ይችላል? ኮንዳክት ማድረግ ይችላል ማለት ነው ኤሌክትሪሲቲ። ካልሲየም ክሎራይድን በተመሳሳይ እዚህ ጋር ብታዩት ካልሲየም አየን አለ፣ ክሎሪን አየን አለ። ስለዚህ እዚህ ጋር ፖዚቲቭ አየን ወይም ካታየን አለ፣ ኔጌቲቭ አየን ወይንም አናይን አለ። ሞቢሊቲ ኦፍ አየን ካለ ደግሞ ምን ብለናል? ኤሌክትሪሲቲ ኮንዳክት ማድረግ ይችላል ብለናል። አራተኛው ፕሮፐርቲ ምንድን ነው? ተርማል ስቴቢሊቲ ኦፍ ሳልትስ ነው። ተርማል ስቴቢሊቲ ኦፍ ሳልትስ
thermal stability of salt is the properties of salts to resist irreversible change in its what? Chemical and physical structure. Often by what? Resisting decomposition at high relative what? Temperature. Thermal የምንለው እንግዲህ heat ነው አይደለ? thermal የምንለው so thermally ወይም thermal stability of salt የምንለው is the properties of what? Salt to resist what? Irreversible change. resist የሚያደርግ ነው አይደለ? ማለት ምንድነው? thermally ቀጥታ በሂት ምንድነው? change ለመሆን ፈቃደኛ ያልሆነ ያ ማለት resist ያደርጋል። ኦኬ ያ ማለት irreversible change ነው in its chemical and what? Physical structure ማለት ነው። chemical structure ሊሆን ይችላል ወይም physical structure. often by what? resisting decomposition. ያ ማለት በቀላሉ decomposition ለማድረግ ምን ያደርጋል? resist ያደርጋል ነው። decompose አይሆንም at high relative temperature. So when different salts containing the same anion okay are heated ለምሳሌ የተለያዩ ሳልቶች ነገር ግን አንድ አይነት አናይን ኖራቸው ሂት ቢሆኑ they may not show what? Similar behavior አይደለ? አንድ አይነት behavior በፍጹም ሊያሳዩ አይችሉም። ኦኬ ምንም እንኳን ምን ቢኖራቸው አንድ አይነት አናይን ቢኖራቸውም እንኳን አንድ አይነት ፕሮፐርቲ ላያሳዩ ይችላሉ ነው። some salts are what? Thermally stable ሊሆን ይችላል። ኦኬ while other undergo what? Decomposition. stable ነው ማለት በቃ ዲኮምፖዝ አይሆንም አይደለ? ነገር ግን ሌሎችም ሊሆኑ ይችላሉ ዲኮምፖዝ ሊሆኑ ይችላሉ ማለት ነው። ሶ አንድ አይነት አናይን ብቻ ስላላቸው የተለያዩ ሳልቶች ሆነው ዲኮምፖዝ ይሆናሉ ማለት አይደለም ወይም አንድ አይነት ቢሄቪየር ያሳያሉ ማለት አይደለም። አንድ አይነት ቢሄቪየር ያሳያሉ ማለት አይደለም ስንምን ማለት ነው? የተወሰኑ ሳልቶች ስቴብል ሊሆኑ ይችላሉ። ስቴብል ነው ከሆኑ ተርማሊ ስቴብል ነው ማለት ሂት ምን ያደርጋሉ ማለት ነው? ሬዚስት ያደርጋሉ ነው። ስቴብል ናቸው በቀላሉ ዲኮምፖዝ አይሆንም። ሌሎች ደግሞ ምን ሊሆኑ ይችላሉ? ዲኮምፖዝ ሊሆኑ ይችላሉ። The following examples illustrate these facts. እንግዲህ ይሄንን ፋክት ሊያሳዩልን የሚችሉ የሚከተሉት ኤግዛምፕሎች ማየት ይቻላል። A thermal decomposition of carbonates. እስኪ የተርማል decomposition of carbonates ስናይ all the carbonates of group 2A undergo thermal decomposition. ሁሉም ግሩፕ 2A ካርቦኔቶች ምን ሊሆኑ ይችላሉ ወይም ምን ይሆናሉ ማለት ነው? ዲኮምፖዚሽን ያካሂዳሉ። to what? metal oxide and carbon dioxide ጋር። ስለዚህ ዲኮምፖዝ ሲሆኑ እነዚህ ግሩፕ 2A ካርቦኔቶች ዲኮምፖዝ ሲሆኑ ምን ይፈጠራል? ሜታል ኦክሳይድ እና ካርበን ዳይኦክሳይድ ጋር ይፈጠራል። the term thermal decomposition የሚለው ተርም ወይም ቃል describe what? splitting up a compound by what? heating it ማለት ነው። thermally decomposed ይሆናል ስንል ስፕሊት ያደርጋል። ኦኬ ይከፋፈላል አይደለ? ኦኬ ይፈራረሳል። ታስታውሱ እንደሆነ ታይፕስ ኦፍ ኬሚካል ሪአክሽን 4 ታይፕስ ኦፍ ኬሚካል ሪአክሽን ተመረናል አለ ካሁን በፊት ዩኒት 1 ላይ የመጀመሪያ ኮምቢኔሽን ሪአክሽን ከዛ ዲኮምፖዚሽን ሪአክሽንስ ሲንግል ዲስፕሌስመንት ሪአክሽን ደብል ዲስፕሌስመንት ሪአክሽን እያል So decomposition ማለት thermally decompose ማለት decomposition reaction ምን ያስፈልገዋል ወይ either heat ሊያስፈልገው ይችላል አይደለ split እንዲያደርግ ወይም ደግሞ decompose እንዲፈራረስ ማለት ነው። ስለዚህ thermal decomposition ስንል ምንድነው? splitting what? up a compound by what? heating it. heat ስናደርገው split ሊያደርግ የሚችል ማለት ነው። ወደ ሁለትና ወይም ከዛም በላይ ሊሆን ይችላል። So carbonates are salts containing carbon ለምሳሌ carbonate የሚሉ ማለት ነው አሳናይን ኦኬ carbonates እንግዲህ ሳልቶችን እንደ carbonate አይን ነው ይይዛሉ። So if M represents any one of what the elements the following describe this decomposition ይላል። አሁን እዚህ ጋር M is carbonate M እንግዲህ ግሩፕ 2 carbonate ለምሳሌ ካልሲየም ካርቦኔት ሊሆን ይችላል ማግኔዥየም ካርቦኔት ሊሆን ይችላል we don't know ብቻ M ዲኮምፖዝ ሲሆን ምን ይፈጠራል? እዚህ ጋር ሜታል ኦክሳይድ ይፈጠራል MO this is oxide okay it's metal oxide እና ምን ይፈጠራል? ካርበን ዳይ ኦክሳይድ እንደሚፈጠር ነው ካርበን ዳይ ኦክሳይድ so the carbonates of group 2A are ለምሳሌ ቅድም እንደነገርኳችሁ ማግኔዥየም ካርቦኔት ሊሆን ይችላል ካልሲየም ካርቦኔት ስትሮንቲየም ካርቦኔት or barium carbonate and so on ሌሎችም ልንጠቅስ እንችላለን. So the carbonates become more thermally stable down what the group እንግዲህ down the group more ምንድናቸው stable ናቸው down the group ማለት from what top to bottom ማለት ነው። in group 1A lithium carbonates behave in the same way group 1A especially lithium ልክ እንደ group 2A አንድ አይነት ነው similar property ያላቸው the same way ነው okay producing what lithium oxide እና carbon dioxide ይፈጥራል። እዚህ ጋር ስታዩት
ሊቲየም ካርቦኔት ሶሊድ ፕሮዲዩስ ዋት ሊቲየም ኦክሳይድ ሶሊድ እና ካርበን ዳይኦክሳይድ ይፈጥራል። እንግዲህ ይህ ማለት ምን ማለት ነው? the rest of group 1A carbonate do not decompose። ሌሎቹ group 1A ወይም group 1 ኤሌመንቶች ልክ እንደ ሊቲየም ዲኮምፖዝ አያደርጉም at laboratory temperature። በላቦራቶሪ ቴምፕሬቸር although at higher temperature this become possible። ምንም እንኳን higher temperature ተጠቅመን ዲኮምፖዝ ልናደርጋቸው ብንችልም ሌሎች ግሩፕ 1 ኤሌመንቶች ለምሳሌ እንደ ሶዲየም እንደ ፖታሺየም አይነቶቹ በቀላሉ ዲኮምፖዝ አይሆንም። በላቦራቶሪ ቴምፕሬቸር ተጠቅመን በፍጹም በጣም ብዙ ሰዓት ትውላላችሁ እንጂ ትሰሩታላችሁ። ኤክስፐሪመንት ስትገቡ ታዩታላችሁ። ለምሳሌ ግሩፕ 1 ኤሌመንት ፖታሺየም ካርቦኔት እና ሶዲየም ካርቦኔት በፍጹም ዲኮምፖዝ አይሆንም። የፈለገው ሰዓት ብትጠቀሙ ማለት የተለየ ሃይ የሆነ ቴምፕሬቸር ተጠቅመን እና ስፔሻል በሆነ ኬስ ዲኮምፖዝ ሊሆኑ ይችላል። ነገር ግን በላቦራቶሪ ቴምፕሬቸር ተጠቅመን ዲኮምፖዝ ሊሆኑ አይችሉም። ሶ ስፔሻሊ ፍሮም ግሩፕ 1 ኤሌመንት ሊቲየም ግን ልክ እንደ ግሩፕ 2 ኤሌመንት አይነት ባህሪ ያሳያል ማለት በቀላሉ ዲኮምፖዝ መሆን ይችላል ማለት ነው። ሶ the decomposition temperature again what increase down the group። እንግዲህ ዲኮምፖዚሽን ቴምፕሬቸሩ አሁንም ዳውን ግሩፕ ምን እያለ ነው የሚመጣው? እየጨመረ እንደሚመጣ ነው እዚህ ጋር የሚያሳየን። ሶ አሁን ከላይ ያለው ሊቲየም ነው አይደለ? አክቹአሊ እዚህ ጋር የሊቲየም ስፔሻሊ ያው ዲኮምፖዝ ያደርጋል እንበልና ያው ዲኮምፖዝ ያደርጋል ልክ እንደ ግሩፕ 2 ኤሌመንት እሱን ባንወስደውም ኤኒዌይ ግን ምንድነው እዚህ ጋር ዲኮምፖዚሽን ቴምፕሬቸር again what increases down the group ነው። down the group ምን እያለ ይመጣል? እየጨመረ እንደሚመጣ ማለማታየት ያ ነው እዚህ ጋር የተቀመጠው። most transition metal decompose on heating። ግን አብዛኞቹ ትራንዚሽን ኤሌመንቶች ሂት ስናደርጋቸው ምን ይሆናሉ? ዲኮምፖዝ ይሆናሉ። እንግዲህ ትራንዚሽን ኤሌመንት ወይም ትራንዚሽን ሜታልስ የምንላቸው አንደኛ ቫሪያብል ባላንስ ያላቸው አይደለ? ፕሮፐርቲያቸውን ስናይ ከለርድ ናቸው in the solution። ሶ እነዚህ ቫሪያብል ባላንስ ማለት ከአንድ በላይ ባላንስ ያላቸው ኤሌመንቶች ናቸው ትራንዚሽን ኤሌመንቶች። ሶ to give what the metal oxide and carbon dioxide። ስለዚህ እነዚህ ትራንዚሽን ሜታልስ የምንላቸው በሂት ዲኮምፖዝ መሆን ይችላሉ። ስለዚህ ዲኮምፖዝ ሲሆኑ ደግሞ ሜታል ኦክሳይድ እና ካርበን ዳይኦክሳይድ ጋዝን መስጠት ይችላሉ። ለምሳሌ ኮፐር ካርቦኔት ብትወስዱ ይሄ ዲኮምፖዝ ይሆናል። ምን ይፈጠራል? እዚህ ጋር ኮፐር ኦክሳይድ ሶሊድ እና ካርበን ዳይኦክሳይድ ጋዝ ሊፈጠር ይችላል ማለት ነው። ሁለተኛው ተርማል ዲኮምፖዚሽን ኦፍ ናይትሬት። ናይትሬትንስ ዲኮምፖዝ ስናደርጋቸው what are the possible products? ፖሲብል ፕሮዳክቱ ምንድነው የሚሆነው ስንል ናይትሬትስ አር ሳልትስ አይደለ? ኮንቴኒንግ ናይትሬት አይን ማለት ነው። with it is what አናይን አይደለ? ናይትሬት ሳልት እነዚህን አናይኖችን ይዟል። የናይትሬት ወይም NO3 ማይነስ የምንለው አናይን አይደለ? ሶ ናይትሬት አይን ማለት ነው። the group 2 and most transition metal እነዚህ ግሩፕ 2 እና አብዛኞቹ ትራንዚሽን ሜታል ናይትሬቶች አንደርጎ ተርማል ዲኮምፖዚሽን አብዛኞቹ ተርማል ዲኮምፖዚሽን ያካሂዳሉ to form what the metal oxide ናይትሮጅን ዳይኦክሳይድ and oxygen gas። እንግዲህ እነዚህ ግሩፕ 2 ናይትሬት እና አብዛኞቹ ትራንዚሽን ሜታል ናይትሬቶች እነዚህ ዲኮምፖዝ ሲሆኑ ምን ይፈጥራሉ? ናይትሮጅን ዳይኦክሳይድ ይፈጥራሉ፣ ሜታል ኦክሳይድ ይፈጥራሉ፣ እንደገና ኦክሲጅን ጋዝ ይፈጥራሉ። ሶ እዚጋ ማወቅ ያለባችሁ ናይትሬቶች ዲኮምፖዝ ሲሆኑ ምን ፕሮዳክት ሊፈጠር ይችላል ስንል ሜታል ኦክሳይድ አለ፣ ናይትሮጅን ዳይኦክሳይድ አለ፣ ኦክሲጅን አለ። ስለዚህ ቀጥታ አሁን እዚጋ ግሩፕ 2 ናይትሬት ማግኒዚየም ናይትሬት እዚጋ ፖሲብል ፕሮዳክታችሁ ምንድነው? ሜታሊክ ኦክሳይድ አለ፣ ናይትሮጅን ዳይኦክሳይድ አለ፣ ኦክሲጅን አለ። ይሄን ከሰራችሁ በኋላ ባላንስ ማድረግ ነው እዚጋ የምታዩት። አሁን እዚጋ ማግኒዚየም ኦክሳይድ የማግኒዚየም ኦክሳይድ ኬሚካል ፎርሙላው እንግዲህ ምን ነው ሊሆን የሚችለው? ሶሊድ ናይትሮጅን ዳይኦክሳይድ እና ኦክሲጅን ጋዝ። ሶ ይሄን ካስቀመጣችሁ በኋላ ባላንስ ታደርጉታላችሁ። እዚጋ እንዳያችሁት ባላንስ ተደርጎ ተቀምጧል ማለት ነው። ይሄ ፖሲብል ፕሮዳክቱን ጻፉ ብትባሉ እዚጋ ተሰጥቷችሁ ኦኬ ግሩፕ 2 ናይትሬት ወይንም ደግሞ ትራንዚሽን ኤሌመንት ወይም ትራንዚሽን ሜታል እንደ ናይትሬቶች ዲኮምፖዝ ሲሆኑ ምን ፖሲብል ፕሮዳክት ምን ሊፈጠር ይችላል የሚለው ማወቅ ነው እዚህ ጋር የሚጠበቅባችሁ። ሜታል ኦክሳይድ አለ፣ ናይትሮጅን ዳይኦክሳይድ አለ፣ እንደገና ምን አለ? ኦክሲጅን ጋዝ አለ። ቅድም እንዳየን ምንድን ያየነው ግሩፕ 2 ካርቦኔት ወይንም ደግሞ ትራንዚሽን ሜታል ካርቦኔት ዲኮምፖዝ ሲሆን ምንድን ነው የተፈጠረው? ሜታል ኦክሳይድ እና ካርቦን ዳይኦክሳይድ ነው አይደለ? እዚህ ጋር ደግሞ ግሩፕ 2 ናይትሬቶች ዲኮምፖዝ ሲሆኑ ወይንም ደግሞ ትራንዚሽን ሜታል ናይትሬቶች ዲኮምፖዝ ሲሆኑ ለምሳሌ እዚህ ጋር ሊድ ናይትሬት ሊድ ምንድነው? ትራንዚሽን ነው አይደለ? ይሄ ሊድ 2 ነው። ሊድ 2 ናይትሬት ዲኮምፖዝ ሲሆን ሊድ ኦክሳይድ፣ ናይትሮጅን ዳይኦክሳይድ ጋዝ እና ኦክሲጅን ጋዝ ተፈጠረ ማለት ነው። The other one is nitrates of sodium and potassium
ዲኮምፖዝ ኦን ሂቲንግ ቱ ጊቭ ናይትራይትስ። እዚህ ጋር ልብ በሉ። እነዚህ ናይትሬትስ ኦፍ ሶዲየም ግሩፕ 1 ማለት ነው። ግሩፕ 1 ናይትሬቶች ኦኬ። ግሩፕ 1 ኤ የምንለው ሁሉንም አይደለም። ሶዲየም ናይትሬት እና ፖታሺየም ናይትሬት ግን ዲኮምፖዝ ሲሆኑ ኦኬ የሚሰጡት እዚህ ጋር ልብ በሉ ምንድነው ብለን ስንል አንደኛ ናይትራይትስ ኦኬ ኢንስቴድ ኦፍ ዋት ኦክሳይድ ኤንድ ኦክሲጅን ጋዝ። ኦክሲጅን ጋዝ እና ወይንም ደግሞ ሜታሊክ ኦክሳይድ ሳይሆን የሚፈጥሩት ምንድነው ናይትራይት ነው። ኦኬ ናይትራይት ኦኬ። ለምሳሌ እዚህ ጋር ሶዲየም ናይትሬት ኦኬ ይሄ ዲኮምፖዝ ሲሆን ሶዲየም ናይትራይት ይሄን ስታነቡት ሶዲየም ናይትራይት ኤንድ ዋት ኦክሲጅን ጋዝ ኦኬ። እዚህ ጋር ኢንስቴድ ኦፍ ዘ ኦክሳይድ ኤንድ ኦክሲጅን ጋዝ ሳይሆን ናይትሮጅን ጋዝ ነው እዚህ ጋር የሚሆነው። ኦክሲጅን ጋዝ ሳይሆን ናይትሮጅን ጋዝ ኦኬ። ሶ እዚህ ጋር ይፈጠራል ሶዲየም ናይትሬት አለ። ሶ እዚህ ጋር ሊፈጠር የሚችለው ምንድነው ሶዲየም ናይትራይት። ይሄን ስታነቡት ናይትሬት ቢሆን NO3 ነው ማለት የሚሆነው አይደለ? ሶ እነዚህ ሶዲየም ናይትሬት እና ፖታሺየም ናይትሬት ዲኮምፖዝ ሲሆኑ የሚፈጠረው አንደኛ ናይትራይት ነው ኦኬ። ሌላው ምንድነው ኦክሲጅን ጋዝ ነው። ስለዚህ እዚህ ጋር ሶዲየም ናይትራይት እና ኦክሲጅን ጋዝ፣ እዚህ ጋር ፖታሺየም ናይትሬት አሁን ዲኮምፖዝ ሲሆን ምን ይፈጠራል? ፖታሺየም ናይትራይት እያላችሁ ነው ስታነቡት ናይትራይት ኦኬ። ናይትራይት እና ኦክሲጅን ጋዝ ይሆናል ማለት ነው። ሌላው the carbonate and nitrates of lithium differ from those of sodium and potassium። ልብ በሉ የሊቲየም እዚህ ጋር ካርቦኔት ኤንድ ናይትሬትስ ኦፍ ሊቲየም የሊቲየም ካርቦኔት እና ወይም ደግሞ ሊቲየም ናይትሬት ኦኬ ፍሮም ሶዲየም እና ፖታሺየም ናይትሬት የተለየ ነው። እዚህ ጋር they decompose what on heating in the following manner። ታስታውሱ ከሆነ እዚህ ጋር ለምሳሌ ተመልከቱ። እዚህ ጋር ካርቦኔት ኤንድ ናይትሬት አሁን ሶዲየም ካርቦኔት እና ፖታሺየም ካርቦኔት ዲኮምፖዝ አይሆኑም ብለናል አይደለ? ነገር ግን እዚህ ጋር ሊቲየም ናይትሬት ከሆነ ኦኬ ለምሳሌ እዚህ ጋር ሊቲየም ናይትሬት አክቹአሊ ምንድነው ሊቲየም ካርቦኔት ዲኮምፖዝ ይሆናል እዚህ ጋር አይደለ? ሶ እዚህ ጋር ግን የሚነግረን ምንድነው ካርቦኔት ኤንድ ናይትሬትስ ኦፍ ሊቲየም ነው ኦኬ። ሊቲየም ካርቦኔት እና ሊቲየም ናይትሬት ፍሮም ዞስ ሶዲየም ምን ካርቦኔት እና ሶዲየም አሚን ፖታሺየም ካርቦኔት ማለት ነው አይደለ? ፍሮም ሶዲየም ኤንድ ፖታሺየም ሲል ይለያል። ምክንያቱም they decompose on heating in the following manner ነው ዲኮምፖዝ መሆን ይችላሉ። አሁን እዚህ ጋር የሊቲየም ናይትሬት ዲኮምፖዝ ይሆናል። እዚህ ጋር ሊቲየም ኦክሳይድ ምንድነው እዚህ ጋር ናይትሮጅን ዳይኦክሳይድ እና ኦክሲጅን ጋዝ ተፈጥሯል። ሊቲየም ካርቦኔትም ቢሆን ዲኮምፖዝ መሆን ይችላል አይደለ? ሊቲየም ኦክሳይድ እና ካርቦን ዳይኦክሳይድ ይፈጥራል። ነገር ግን አሁን ሶዲየም ካርቦኔት ቢሆን ዲኮምፖዝ ይሆናል እንዴ? አይሆንም። ኦኬ ፖታሺየም ካርቦኔት ዲኮምፖዝ ይሆናል እንዴ? አይሆንም። ሶ እዚህ ጋር ኖት ዛት ይላል both the nitrate and carbonates of lithium ኦኬ። እዚህ ጋር እንግዲህ መመልከት ያለብን ምንድነው ናይትሬት ወይንም ደግሞ ካርቦኔትስ ኦፍ ሊቲየም ሁለቱም ማለት ነው አር ተርማሊ ምንድናቸው አንስቴብል ናቸው። ሲሚላር ቱ ዋት ግሩፕ 2A ስቴብል ሆነውማ ቢሆን ምን አይሆን ዲኮምፖዝ አይሆኑም አይደለ? ስለዚህ እዚህ ጋር የምንረዳው ሁለቱም ያ ማለት ሊቲየም ናይትሬትም ሆነ ሊቲየም ካርቦኔት ተርማሊ ምንድናቸው አንስቴብል ናቸው። ልክ እንደማን ሲሚላር ቱ ግሩፕ 2A ማለት ነው። ስቴብል ሆነውማ ቢሆን ምን አይሆንም ማለት ነው ዲኮምፖዝ መሆን አይችሉም ነበር። ስለዚህ እዚህ ጋር ማወቅ ያለብን ሊቲየም ናይትሬትም ሆነ ሊቲየም ካርቦኔት ልክ እንደ ግሩፕ 2A ሲሚላር ናቸው። ያ ማለት አንስቴብል ናቸው፣ ተርማሊ አንስቴብል ናቸው። this reveals that እንግዲህ አንስቴብል የሚለው ማለት this reveals that lithium behave more like group 2A rather than group 1A። እንግዲህ ሊቲየም ካርቦኔት እና ሊቲየም ናይትሬት ምንድነው ዲኮምፖዝ መሆን ይችላሉ ብለናል። ተርማሊ አንስቴብል ናቸው። ያ ማለት ዲኮምፖዝ መሆን ይችላሉ። ስለዚህ ይሄ ሊቲየም ይሄ ሪቪል የሚያረጋግጥልን ምንድነው የሚያሳየን this reveals that lithium behave more like group 2A rather than what group 1A። ስለዚህ ሊቲየም ኤሌመንቱ ራሱ ከግሩፕ 2A ሳይሆን more likely ከግሩፕ 1A ሳይሆን more likely የሆነው ከማን ነው የሚሆነው ማለት ነው ከግሩፕ 2A ነው ማለት ነው። ሶ እንግዲህ this all about concerning to properties of salt እንግዲህ properties of salt በተመለከተ ጠቅለል ስናደርገው ይሄን ይመስላል ማለት ነው። በሚቀጥለው ሌሰን 15 ላይ እንግዲህ ምንድነው የምናየው some common salt and their uses okay like fertilizer, herbicide ወይም pesticide የሚሉትን ለብቻው እነሱን ለብቻቸው የምናይ ይሆናል ማለት ነው። እንግዲህ እንደተለመደው ሼር፣ ሰብስክራይብ እንዲሁም ደግሞ ኮሜንት
መጻፋችሁን አትርሱ። ለዛሬው በዚህ እናበቃለን። መልካም ጊዜ። ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ